ሰላም እንደናችሁ የዛሬው ርዕሳችን ስዕሉ ላይ እንዳያችሁት በሰውነት ላይ የሚወጣ ሸንተረር ወይም በእንግሊዘኛ Strech Marks On Skin ቆዳችን ላይ የሚወጡ የተለያዩ የሸንተረር አይነቶችን ወይም ደግሞ የተለያየ የሰውነት ክፍላችን ላይ የሚከሰቱትን ሸንተረሮች እዛ ላይ ያተኮረ ቪዲዮ ነው ማለት ነው ለዛሬ ይዤላችሁ የቀረብኩት የምናያቸው ነገሮች ጠቅለል አድርጎ ለመናገር ያህል ለዚህ ችግር በቀላሉ የሚጋለጡ ቦታዎችን እናያለን መነሻ ምክንያቶቹ ምንድናቸው ሸንተረር እንደገና መከላከያ መንገድስ አለው ይሄ ነገር እንዳይፈጠር ምን ማድረግ አለብን ሌላ ደግሞ ከተፈጠረስ በኋላ ቤት ውስጥ በተለይ ደግሞ የሚመከሩ ሆም ሬሜዲስ የሚባሉ ወይም ደግሞ በቤት ውስጥ በቀላሉ ልንጠቀማቸው የምንችላቸው መፍትሄዎችን ወይም ዘዴዎችን እናያለን ማለት ነው ስለዚህ የምንጀምረው ግን መጀመሪያ ራሱ ሸንተረር ምን ማለት ነው የሚለውን ያው በተወሰነች አንድ ሁለት ላይን አብረን ለማየት እንሞክራለን በሰውነት ላይ የሚወጣ ሸንተረር በራሱ ምንድነው ይሄ በቀላሉ ግልጽ በሆነ አማርኛ በቆዳ እድገት ወይም ደግሞ ሰውነት በመጨመር ምክንያት ሊሆን ይችላል በመቀነስ ምክንያት ሊሆን ይችላል የቆዳ ቅርጽ በፍጥነት ይቀያየራል ማለት በተፈጥሯዊ በሆነው መልኩ ሳይሆን በፍጥነት ለውጥ ሲያሳይ በዛ ምክንያት የሚከሰቱ ሰውነት ላይ ወይም ቆዳችን ላይ የምናያቸው ምልክቶች ናቸው ስለዚህ ይሄ ምልክት ጾታ አይለይም በወንድም ላይ በሴትም ላይ በሁለቱም ላይ ይታያል ስለዚህ ብዙ ጊዜ እንደ ጥሩ ወይም እንደ ጤነኛ ተደርጎ አይታይም ስለዚህ ይሄንን ትኩረት እንድናደርግበት በማለት ያህል ነው መግቢያ ላይ እንደተናገርኩት እንግዲህ ጠቅላላ አርጌ ወደ 3 4 አይነት ርዕሶች አድርጌ ነው ያቀረብኩላችሁ ምክንያቶቹን የሚጋለጡ ቦታዎችን ዘዴዎች መከላከያ ዘዴዎች አሉ መፍትሄዎች እስከ ተያዝም በኋላ ምንድነው እናደርገው የሚለውን አብረን እናያለን እንደተለመደው ሰብስክራይብ ላይክ እና ሼር ማድረጉን አትርሱ ቀጥታ እንግዲህ ወደ ምክንያቶች እንሄዳለን ማለት ነው ስለዚህ Strech Marks ወይም ደግሞ ሸንተረር ሰውነታችን ላይ እንዲወጣ ከሚያደርጉ ምክንያቶች መካከል በጣም ግልጽ የሆነውና ብዙ ሰው የሚስማማበት እርግዝና ነው በእርግዝና ሰዓት ቆዳችን የሴት ልጅ ቆዳ ይለጠጣል ስለዚህ ዛሆድ አካባቢ በተለይ የተለየ ሸንተረር እናያለን ማለት ነው ያ ቆዳው በጣም ስለሚለጠጥ የሚፈጠር ነገር ነው ስለዚህ አንዱ ምክንያት እርግዝና ነው ሁለተኛ ሌላ አዶለሰንስ ምንለው ወይም ጉርምስና የሚባለው እድሜ ላይ ሲደረስ እሱም ቆዳችን በተፈጥሮ እየተለጠጠ የትኛውም የሰውነታችን አካል እንደሚያድገው ቆዳችንም እያደገ እየተለጠጠ ሲሄድ ይሄ Strech Marks ራሳችን ላይ ልናስተውል እንችላለን ማለት ነው ሌላ እነዚህ ድንገተኛ የሆነ ወይም ደግሞ ሳይታሰብ በትንሽ ጊዜ ውስጥ በአጭር ጊዜ ውስጥ ክብደት መጨመር ነው ስለዚህ እርግዝና ሁሉም ሰው የሚስማማበት ነው ይሄኛው ደግሞ በተለይ እንግዲህ በጣም ኪሎአችን በአጭር ጊዜ ውስጥ በጣም ከተለጠጠ በተለይ የተወሰነ ቦታ ላይ ከሆነ ያ ቦታ ላይ ይሄን ሸንተረር ወይም ደግሞ Strech Marks የማየት እድላችን የሰፋ ይሆናል ማለት ነው ስለዚህ አንዱ ሪዝን እሱ ነው ሁለተኛው ሪዝን ደግሞ የኪሎ መጨመር በተቃራኒ ኪሎ ስንቀንስ በጣም ሰውነታችን ግዙፍ የነበረ ሰው ወይም ወፍራም የነበረ ሰው በአጭር ጊዜ ውስጥ ኪሎውን ሲቀንስ ቆዳው ተፈጥሯዊ በሆነ መልኩ ቀስ ያለ ወደ ተፈጥሯዊ እንትኑ ሂደቱ እንዳይከተል ስለሚያደርገው ቶሎ ስለቀነሰን ስጋው ይቀልጥና ውስጥ ያለው ፋት ይቀልጥና ወይም ስቡ ይቀልጥና ቆዳችን ተንጠልጥሎ ይቀራል በዚህ ሰዓት እነዚህ Strech Marks ወይም ሰውነት ላይ የሚታዩ ምልክቶች ይከሰታሉ ማለት ነው ሌላ ከህክምና ጋር ወይም ከጤና ጋር በተገናኘ መልኩ ይሄ ማርፊን ሲንድረም ይባላል ይሄ ቲሹ ነው ሰውነታችን እንዲያያዝ የሚያደርግ ቲሹ ነው እዚህ ቲሹ ላይ ችግር ካለ ማርፋን ሲንድረም ይባላል ችግሩ ማርፋን ሲንድረም ይባላል ስለዚህ በዚህ ምክንያትም የትኛውም ወፍራምም ሆነ ቀጭንም ሆነ የትኛውም አይነት የሰውነት ሁኔታ ላይ ያለ ሰው ይሄ ሊከሰትበት ይችላል የዚህ ቲሹ ችግር ካለበት ማለት ነው ሌላው ጄኔቲካሊ ወይም ሄሬዲተሪ ነው ይባላል ወይም ከወላጅ አባት ወይም እናት ሊሆን ይችላል አንዳቸው ካለብን ይሄም የመከሰት እድሉ አንድ እንደ ምክንያት ከሚቆጠሩት ውስጥ መካከል አንዱ ከቤተሰብ ሊወረስ እንደሚችል የሚያሳየው ነው ማለት ነው ስለዚህ ምልክቶቹን አይተናል ማነው ምክንያቶቹን አይተናል ከዚህ በኋላ ደግሞ የትኛው የሰውነታችን አካል ነው በቀላሉ ለዚህ ችግር የሚጋለጠው ወይም እዚች ሸንተረር ሊወጣበት ወይም Strech Marks ሊወጣበት የሚችለው የሰውነታችን ክፍል የት ነው አብዛኞቹ ይታወቃሉ ግን ለመግለጽ ያህል ሆድ አካባቢ እሱ በርግዝናም ሊሆን ይችላል በቦርጭም ሊሆን ይችላል ሆድ አካባቢ አንዱ ነው ሁለተኛው ደረት ላይ ወይም ደግሞ ጡት ላይ በተለይ ለሴቶች ጡት ላይ
ይሄ ነገር ይታያል። ሌላው ዳሌ የሚባለው ቦታ ከዚህ ከወገብ ጀምሮ ወርታች ድረስ እሱም ጋር ይታያል ይሄ ምልክት። ሌላው መቀመጫችን አካባቢ ላይ ነው፣ መቀመጫ ላይም ይሄ ነገር ይታያል። ሌላው እግር አካባቢ ወይም ጭን ይሄ ታፋ የምንለው አካባቢ ላይም በጣም ይስተዋላል ማለት ነው። ስለዚህ እስካሁን የተከሰናቸው ቦታዎች ላይ ይሄ ነዚህ በቀላሉ ለሸንተረር ወይም ደግሞ ቆዳ ላይ ለሚወጣ ሸንተረር ወይም ስትሬች ማርክ የመጋለጥ እድላቸው ከፍተኛ የሆነ የሰውነታችን ክፍል ናቸው ማለት ነው። ሌላ የምናየው መከላከያ መንገዱን ነው። ስለዚህ ኦሬዲ ከተያዝን በኋላ ማን ነው ከመያዛችን በፊት ምን አይነት ነገሮችን ማድረግ እንችላለን የሚለውን ለማየት ያህል ነው። የመጀመሪያው ያው ውፍረት ወይም ራሳችንን ጤናማ ካልሆነ የሰውነት ክብደት ማራቅ ነው። ስለዚህ ሰውነታችን ጤናማ ከሆነና ቆዳችንም ተፈጥሯዊ ይዘቱ ላይ ከሆነ ያለው ሸንተረር የመከሰት እድሉን በተወሰነ መልኩ እንድንከላከል ያደርገናል ማለት ነው። ሌላ እንደዚህ በቫይታሚንና በማዕድን የበለጸጉ ምግቦች መመገብ ነው። ስለዚህ ቫራይቲያቸው የተለያየ ሆኑ የተለያየ ቫይታሚኖችንና ማዕድኖችን የምናገኝባቸውን ምግቦች መመገቡን እንደ አንድ መከላከያ መንገድ ተደርጎ ይወሰዳል ማለት ነው። ሌላ የምናየው እርግዝና ሰዓት ላይ ያው ማንኛውም ነፍሰ ጡር ሴት ኪሎ እየጨመረች ትሄዳለች፣ ግን አንዳንድ ጊዜ ኪሎ ከታቀደለት በላይ በጣም ኦቨርዌት ሊሆን ይችላሉ እርግዝና ላይ ሆኖ ስለማይስተዋል ማለት ነው። ስለዚህ ይሄንን ነገር ኮንትሮል ለማድረግ መሞከር ነው፣ ለመቆጣጠር መሞከር ነው። ስለዚህ በጣም ኪሎ ከጨመረ ከተወለደ በኋላ ያ ኪሎ የራሳችሁ የእናትየው የራሷ ሰውነት ስለሚሆን እንግዲህ ስትሬች ማርክ የመከሰት እድሉን ይጨምራል። ስለዚህ በተለይ እርግዝና ላይ ያሉ ሴቶች ኪሎአቸውን በጣም ከታቀደለት በላይ እንዳይጨምር ጥረት ማድረግ አለባቸው ማለት ነው፣ መቆጣጠር አለባቸው ማለት ነው። ሌላው ፈሳሽ በቂ የሆነ ፈሳሽ ወይም ፍሉድ መውሰድ ነው። ስለዚህ ከዛ ውስጥ እንግዲህ በዋነኛነት ንጹህ የሆነው ውሃ ነው። ውሃን እንግዲህ አብዝቶ መጠጣት ነው። እንግዲህ አብዛኛው የሰውነታችን ክፍልም ውሃ ነው። ስለዚህ ብዙ ጥቅም ለሰውነታችን ስለሚሰጥ በቂ የሆነ ፈሳሽ መጠቀም ማለት ነው። ሌላው እነዚህ የቫይታሚን እና የማዕድን የቫይታሚን ኤ ሲ እና ማዕድኖችን ሰውነታችን ላይ የተመጣጠነ እንዲሆኑ ባላንስድ እንዲሆኑ አድርገን መቆጣጠር አለብን ማለት ነው። ስለዚህ የምንመገበው ምግብ ሁልጊዜ ቫይታሚን ኤ ብቻ ወይም ሁልጊዜ ቫይታሚን ሲ ብቻ ሳይሆን ባላንስ እያደረግን ከአንዱም እያደረግን መውሰድ አለብን ማለት ነው። ስለዚህ እነዚህ መከላከያ መንገዶች ናቸው፣ ሸንተረር እንዳይከሰት የሚያደርጉ መንገዶች ናቸው። ስለዚህ እስካሁን እነሱን አይተናል። አሁን በመጨረሻ ላይ የምናየው ሸንተረር ሰውነታችን ላይ ወረድ ያለብን ሰዎች ምን እናድርግ። እነዚህ በተለይ በቀላሉ ቤት ውስጥ ማድረግ የምንችላቸው ነገሮች ናቸው፣ መድኃኒት አይደሉም፣ ተፈጥሯዊ ነገር ነው የምንጠቀመው። ስለዚህ የተወሰኑ ሚክስቸሮች አሉ በቀላሉ ሰውነታችን ላይ አፕላይ የምናደርጋቸው። ስለዚህ እነሱን ወደ 6 የሚሆኑ ናቸው፣ እነሱን አብረን እናያለን ማለት ነው። የመጀመሪያው እርድና ኮኮስ ነው፣ የኮኮስ ቅባትና እርድ ነው። ስለዚህ ይሄንን መጀመሪያ ከአንድ እስከ 3 የሾርባ ማንኪያ የሚሆን እርድ ከትንሽ ውሃ ጋር አድርገን በጥብጠን ከዛ በኋላ ሸንተረራችን ያለበት ቦታ ላይ እንቀባዋለን። ከተወሰነ ደቂቃ በኋላ ወደ 20 ደቂቃ እስከ 10 እስከ 20 ደቂቃ ካቆየን በኋላ ታጥበን ከዛ በኋላ አደራርቀን ያንን ቦታ የኮኮስ ቅባቱን ወይም የኮኮናት ቅባቱን መቀባት ማለት ነው። ስለዚህ ይሄ እንደ አንድ ሶሉሽን ነው፣ ብዙ ሰዎችም ይጠቀሙታል። ሌላ የምናየው የእንቁላል ነጩ ክፍልና የወይራ ዘይት ናቸው። እነዚህ ደግሞ እንደ አንድ ሌላ አማራጭ ተደርገው የሚታዩ ነገሮች ናቸው። ስለዚህ አንድ እንቁላል አዘጋጅተን ነጩን ክፍል ለይተን እናወጣና ነጩን ክፍል ካወጣን በኋላ ሸንተረሩ ያለበት ቦታ ላይ ቀብተነው ለአንድ ለ20 ደቂቃ እናቆየዋለን ነጩን ክፍል። ከዛ በኋላ እንደ ቅድሙ አድርቀን ይሄንንም የወይራ ዘይቱን ተቀብተን ሸንተረራችንን እንዲቀንስልን ማድረግ እንችላለን ማለት ነው። ስለዚህ ዋናው ዓላማ የወይራ ዘይቱ ወደ ውስጥ ዘልቆ እንዲገባ ያደርገዋል ማለት ነው። ስለዚህ በዚህ አንድ ሸንተረራችንን እዛ የቆዳችን ላይ ያለውን ኢፌክት ማየት እንችላለን ማለት ነው። ሌላ ስኳርና ኮኮስ ነው። ስለዚህ እሱ ደግሞ ሚክስቸር ነው። ይሄ ሚክስቸር ደግሞ 2 ሾርባ ማንኪያ ኮኮስና 1 የሾርባ ማንኪያ ስኳር ቀላቅሎ ተቀብቶ ለ30 ደቂቃ ቆይቶ ከዛ በኋላ መታጠብ እንደ ሪኮመንዴሽን። ይሄንን ሳያቋርጡ እስከ 1 ወር ማታ ማታ እየተጠቀሙት ለውጡን በቀላሉ ማየት ይችላሉ ማለት ነው። ሌላ የምናየው ድንችና የወይራ ዘይት ነው። ድንችን በክቡ ከተከተፈ በኋላ
ሸንተረር ያለበት ቦታ ላይ በደንብ ባርገን እናሽዋለን። ስለዚህ ድንቹ ውሃውን እስኪጨርስ ድረስ እዛ ቆዳችን ላይ የገለባበጠን በደንብ ባርገን ለአንድ ለ15 ደቂቃ ሽት ካረግነው በኋላ ከዛ ታጥበን እንደገና እናደርቅና የወይራ ዘይቱን እንቀባለን ማለት ነው። ስለዚህ አንድ እንደ ሶሉሽን ከሚወሰዱት ውስጥ መሃል አንዱ ይሄ ነው ማለት ነው። ሌላ የምናየው ይሄ ሬት የሚባለው ነገር ነው። የሱ ኦሬዲ ፕሮሰስድ ሆኖ ዘይት ይወጣለት አለ። እሱን መጠቀም ይቻላል። ቦታው ላይ ሬትን ተቀብተን ከ20 እስከ 30 ደቂቃ ቆይቶ መታጠብ። ይሄም እንደ አንድ የሸንተረርን ለማጥፋት ከሚረዱ ነገሮች መካከል አንዱ ነው ማለት ነው። ሌላ በመጨረሻ የምናየው ኩከምበርና የሎሚ ጭማቂ ነው። ይሄም እነዚህን ኩከምበሩንና የሎሚ ጭማቂውን አንድ ላይ በማደባለቅ 10 ደቂቃ አቆይተን ከዛ በኋላ ከተጠቀምን በኋላ 10 ደቂቃ ቆይቶ መታጠብ እንደ አንድ ሶሉሽን ነው። ስለዚህ እነዚህ ሆም ሪሜዲዎች ናቸው ወይም ቤት ውስጥ እንደ መፍቴ የሚያቀርቡ ነገሮች ናቸው። ተጠቅማችሁ ራሳችሁ ላይ እንግዲህ ከነዚህ ውስጥ አንዱን ተጠቅማችሁ ምንም አይነት ችግር እንኳን ባይኖርባችሁ ሰውነታችሁ ላይ ብትጠቀሙአቸው የሚጎዱ ነገሮች አይደሉም። ስለዚህ የሆነ ኬሚካል ወይ መጥፎ ነገር አይደሉም። በመግብነት የምንጠቀማቸው ነገሮች ናቸው። እነዚህን ተጠቅመን ሸንተረርን ማስወገድ እንችላለን ማለት ነው። ስለዚህ ይሄ ስትሬች ማርክ ኦን ስኪን ወይም ደግሞ ሸንተረር ሰውነታችን ላይ የሚወጣን ሸንተረር በዚህ መልኩ እንትን ማለት እንችላለን ማለት ነው። ስለዚህ ለዛሬ አይ ቲንክ ይሄን ያህል ዲስከስ ካደረግን ይበቃናል። ሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ቲንኪ በቃናል። እንደተለመደው ሼር አድርጉ። ይሄ ችግር ያለበት ሰው ሊጠቀምበት ይችላል። በተለይ ደግሞ በአማርኛ ብዙ ሪሶርስ ስለሌለ ብዙ እህቶቻችን ወይም ወንድሞቻችን ሊጠቀሙበት ይችላሉ። ስለዚህ እርስ በርስ ሼር እየተደራረጋችሁ ሌሎች ሰዎች ጋር እንዲደርስ ጥረት አድርጉ። ከወደዳችሁት ደግሞ ላይክ አድርጉ፣ ኮሜንት አድርጉ። እንዲሰራ የምትፈልጉት ነገር ካለ መጻፍ ትችላላችሁ ኮሜንት ላይ። ፌስቡክም ቲክቶክም ብዙ ቦታዎች ላይ አቬይለብል ነን። ከአንዱ ላይ መርጣችሁ ኮንታክት ማድረግ ትችላላችሁ። አይ ቲንክ ለዛሬ ይበቃናል። በሌላ ቪዲዮ እስከምንገናኝ ድረስ ቻው።